ድንቡሽ ገላ ያቡሽ ገለባ ሜዳ ነው ብዬ ገደል ስገባ ገደል ገብቼ ልወጣ ስል ጅቡ መጣብኝ ከእግሬ ስር ውድድ ቸቤ አኩኩሉን ጮት ብታዩ እኔና ጀቤ እኮ ስንሽከረከር ሳሩ ላይ ሄደን ፍንግል አሉን። ውድድ ለምን ከኛ ጋር ኩኩሉ አትጫወቱ? ውድድ አኩኩሉን እንጫወት። እሺ እንጫወት፣ ግን ባልቆጥር እኔም ባልቆጥር። ኧረ እባክህ መጨረሻ ባልቆጥር ያልከው አንተ ራስህ። በቃ እሺ እኔ እቆጥራለሁ። እሺ ማሚ አንተ ቁጥር፣ እኛ እንደበቃለን። አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ ነጋ። ወሬ እንዳታስይዘንሽ ዝም በል። ውድድ አንደኛ። በውድድ ተይዘሻል። ቁጠሪ፣ ተራ አንቺ ነው። እንዴ ስቅ እያለኝ እንዴት ነው የምጫወተው? ወይ ውድድ ምን ሆነሽ ነው እምትዩ? ውድድ እንዴት እንዳያስኳት ታውቃላችሁ? ስቅ ስትል የተደበቀችበት ገባኝና አንደኛ ብዬ ሮጬ ሳንኩባት። ስቅ ሲያረገኝ ምን ነበር ማረገው? እኔን አንድ ቀን ወገቤን ሲወጋኝ እኔን ትተ መሬቱ ጋር ስለው ተወኝ። ውድድ እንደሱ በይበት። ማሜ ደግሞ ምን አይነቱ ነው? እንደዛ የሚባለው እኮ ለውጋት ነው። ውድድ እሱ የሚለውን ታዩ። ነይ ወደ ቧንቧ እንሂድ። ውሃ ጠጭበት፣ ከዛ ይተውሻል። ጀቤ ልጠጣበት ይተውኛል። በኩባያ 1 በኩባያ 2 በኩባያ 3 እያልሽ ጠጭበት። በኩባያ 1 በኩባያ 2 በኩባያ 3 በኩባያ 4 እንዴ እስከ 3 እኮ ነው ያልኩሽ። ወይ ሆዴ ሞላ። በኩባያ 1 በኩባያ 2 በኩባያ 3 አይ እኔ አላልኮቹም። የት አለ አሁን ስቅ የሚላት? ወይኔ ለቀቀኝ። ውድድ እኔ ነኝ አይደል ያደንኩሽ? ይሄው አልተወኝም፣ ተመልሶ መጣ። ብሬ ደግሞ ምን ሆነ ነው የምታስደነግጠኝ?
እኔ ከውድድ ላስደነግጣት ነበር። ከደነገጠች እኮ ይተዋታል። አሁኑኑ ይተውሻል። ቆይታ ያለሽ ካለበለዚያ እጅሽን እንደዚህ አድርገሽ አሽከርክሪ። አየሻለ ውድድ ልቀቀሽ አይደል? አልደነገጥሽማ። ደነግጪ ኖሮ ይተውሽ ነበር። ውድድ እንዴት እንደሚሻልሽ እኔ ልንገርሽ። እቤት ሂጂና ስኳር ቃሚበት። ስኳር ስቅምበት ይተወኛል ማሜ? አዎና፣ እኔ ስኳር መቃም እወዳለሁ፣ ግን እናቴ ሁሌ ትቆጣኛለች። አንቺ ግን ስቅ ስቅ ስለሚልሽ ይፈቀድልሻል። ወይኔ ጉዴ! ነካ ስኳር ግዛ ተብዬ ነበር የተላኩት። እማዬ ቶሎ በይ ስኳር ስጪኝ። ስኳር ምን ሊሰራልሽ ነው ውድድዬ? እንዴ ደግሞ ስኳር ብቻውን? ይሄ ማሜ እኮ ነው ስኳር ስትቅሚበት ይለቅሻል ያለኝ። እማዬ ለምንድን ነው ዝም ብሎ ስቅ ስቅ የሚለኝ? ውድድዬ ውሃ ጠጭበት። ውሃ እኮ ጥሩ ነው። ቆይ ላምጣልሽ። እማዬ ውሃማ ጠጥቼበታለሁ፣ ግን አልተወኝም። ውድድዬ የሆነ ሰው እያነሳሽ ነው ማለት ነው። እንዴ አባዬ ማንሳት ማለት ወደ ላይ እንደዚህ? ኧረ ማንም አላነሳኝም። ማንሳት ማለት ሰው ስለ አንቺ እያወራ ይሆናል ማለት ነው ውድድዬ። ማን ይሆን ታዲያ? ውድድዬ አያትሽ ይሆናል። ትልቁ አባባ ለምን ያነሳኛል? ስለሚወድሽ ነዋ ውድድዬ። ናፍቀሽው ይሆናል። በቃ ትልቁ አባባ ጋር እንሂዳ። እንዴ ውድድዬ ቆይ ረጋ በይ እስቲ። እንዴ አባዬ ይሄ ትልቁ አባባ ምርኩዝ አይደለ እንዴ? አዎ የኔ ነው ውድድዬ። እድሜሽ ረዥም ነው። አሁን እኮ ስለ አንቺ እየጠየቅኩ ነው የመጣሽው። ትልቁ አባባ መጣል እንዴ? አስደነገጥከኝ እኮ ውድድዬ። ናፍቀሽኝ እኮ ነው አንቺን ለማየት የመጣሁት። ሳምኝ እስኪ። ደህና ነሽ? ደህና ነኝ ትልቁ አባባ። ትልቁ አባባ ስቅ ስቅ እያለ ሲያስቸግረኝ እኮ ነበር። ቆይ ስቅ ስቅ ሲለኝ ትሰማለህ? ቆይ አሁን ይለኛል። እኔ ነኝ ውድድዬ፣ ሳነሳሽ ነበርኳ። ወይኔ ትልቁ አባባ፣ እንዴ ስቅ ስቅ የሚለኝ ነገር ጠፋ። ትልቁ አባባ ጠፋ። ቆማ እስኪ አንዴ። እንዴት ጠፋ? ስቅ ስቅ የሚለኝ ነገር ጠፋ። ውድድዬ ይሄን ነገር አጋባሽብኝ እንዴ? እንዴ አባዬን ጀመረው። አባዬ ማን አንስቶ ነው? በይ ደግሞ ወደ እኔ እንዳታጋቢው። ወይ ጉድ! አይ ውድድ